ሰላም ጤና ይስጥልኝ። በተለያየ ዓለም ላይ የምትገኙ ውድ ክቡራትና ክቡራን ጓደኛዬ ራስ ናስታው ደረጀ እባላለሁ። አሁን የምገኘው እንግዲህ ኬንያ ናይሮቢ በታላቁ የስራ ባልደረባዬ ሊቭ ዮር ድሪም በሚል ዩቱብ ቻናል ይታወቃል። ዛሬ እንግዲህ በእንግድነት አንድ ላይ በአሁኑ እያሳለፍን እንገኛለን። በጣም ደስ ብሎኛል። በኢትዮጵያዊነታችን በአብሮነታችን ዛሬ አንድ ሆነን ማክበራችን ይህ ትልቅ ስሜት ነው ለኔ ማለት ነው። ይህን አክል ነው ለማግለጽ የማልችል ነው ማለት ነው። ስኬት በፍቅር ውስጥ የሚገኝ ነው እና በጣም ደስ ብሎኛል። ማስተላለፍ የሚፈልገው እኔ ዛሬ እዚህ በፕሮግራሙ ላይ በመገኘት በጣም ደስ ብሎኛል። ሁላችሁም ለመላ ክርስትና ተከታዮች በምስል ላይ ሰማችሁ ይችላል አመሰግናለሁ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ደስታ እየተመኛሏችሁ ደረጀ ነኝ ከኬንያ ናይሮቢ ማለት ነው። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በፍቅር አደረሳችሁ እላለሁ። በዓሉ የሰላም የፍቅር የደስታ እንዲሆንላችሁ እመኛለሁ። በአንድነት በአብሮነት በደስታ ሰርተን ሁላችንም በያለንበት ቦታ ስኬታማ በምንሆንበት ጊዜ ነው ያለነው ማለት ነው። ፍቅር አንድነት ይብዛልላለሁ። ትልቅ ደስታ ነው የተሰማኝ። አመሰግናችኋለሁ። በጣም አመሰግናለሁ ደርዬ። ምርጥ ጓደኛዬ ነው። በነገራችን ላይ የስራ ባልደረባዬ ነው። እኔም ማስተላለፍ የምፈልገው ምንድን ነው ያው ሊቭ ዮር ድሪም ቻናላችን አላማው ሌላ ጊዜ በደንብ ገልጸዋለሁ በቪዲዮ ምናምን በደንብ የቀረብኩ ማለት ነው። ግን ዛሬ ዋና የመጣንበት ታርጌታችን ምንድን ነው? የዚህ በዓል ማለት ነው። ይህ በዓል በጣም ታላቅ በዓል ነው። ሁላችሁም በተለያየ ዓለም ላይ የምትገኙ ይህን ቪዲዮ የምትከታተሉ ይህን ድምፅ የምትሰሙ በዓሉ የሰላም፣ የፍቅር፣ የደስታ፣ የጤና፣ የመተሳሰብ ብዙዎቻችን ጋር እየጎደለ ያለው መተሳሰብ ነው እና በጣም ይህንን ማስፋት ያለብን ኢትዮጵያዊነታችንን ማበልጸግ ያለብን ኢትዮጵያ የሚታወቀው በአንድነቱና እጅ ለእጅ ተያይዞ ምን አነሰ ምን ደከመ ምን ልርዳህ እየተባባለ እየተጠያየቀ እንጂ እንደ ጤፍ እንደ ስንዴ እንደ በቆሎ ዘር እየተጠያየቀ አይደለም። እና ከዘር ከምናምን ከሚባሉ ይሄ ኋላ ቀር ከሆኑ ነገሮች እየወጣን ወደፊት እንሄድ፣ አንድ እርምጃ ወደፊት እንራመድ ነው ምለው። በዓሉ የታመሙትን የምንጠይቅበት፣ የተራቡትን የምንጎበኝበት፣ የታሰሩትን የምንጠይቅበት፣ ሌሎችም ነገሮች የምናደርግበት አሪፍ በዓል እንዲሆንላችሁ ከልቤ እመኛለሁ። ሁላችሁም በተለያየ ዓለም ላይ የምትገኙ ማለት ነው ፍቅርን፣ አንድነትን፣ ሰላምን፣ ደስታን ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍቅር ብሎ ነው የሞተው። ለእኛ ብሎ መሞት የማይገባው አምላክ ለእኛ ብሎ የሞተው ለፍቅር ነው። ፍቅር ያሸንፋል ከምንም በላይ ማለት ነው። እርስ በርስ እንተሳሰብ፣ እንፈቃቀር፣ እንዋደድ። አንድነታችን ከምንም በላይ ነው ማለት ነው። ስለዚህ በያላችሁበት ሰላሙን፣ ፍቅሩን፣ ደስታውን ተመኘሁላችሁ። እንወዳችኋለን። አመሰግናለሁ። እናመሰግናለን ታላቁ ሊደራችን። እንግዲህ አሁን ደግሞ በኦሮምኛ ቻናል ብቅ ያለው ተመልሼ ማለት ነው። በጋ ጎፍታ ከኛ ኢየሱስ ክርስቶስ ዱዓ ከምሳ አጉያ ራከና ሲንጌ ሲንጅራ አያነ ገመቹ ፊ ሚልካይና አከርታ ደበርስተን ሀዊ ኮቲ ጋ አያነ ከና ጃላፊ ከበጃን ቶኩማዳን ከንቀምኑ ወሊ ሼሪ ጉዳፊ ከወሊ እንደበርሱ ቀምኑዳ ከኩሰቴ ጋፋችሁዳል ከናቤ ከኑዳል ከንዴገሰዳ በዴገሩዳል አከስመስሞ ቶኩማፊ ጃለላን ከወሊ እንደበርሱ ንታ ከናፍ በከጀት ንት ወሮኒ አመንታ ክርስታና ሆርዶፍታኒ ፍመርት ኬሰኖ አያና ጋሪ አያና ገመቹ ፍሚልኪ ጃለላ ወሊ እንደበርስተኒ ገመቹ ሚልኪ ጉዳር አከጌሳን ሀዊ ኮቲ ደረጃ ኬንያ ናይሮቢራ አያና ጋሪ ኤጋ ዩቱቢ ቻናሊ ከናንጋ የሮ ሁንዳ አማሪፋ አከወርዶፍታን አብዲኮቲ ኤጋ ከነቦዳስ ወልማን ትራ ትፍቲጋሪ ስኒፈዋ ጃላላፊ ቶኩማ ገኘ ጭምስኔ አዱኛ ረቲ ኢትዮጵያ ለኮሰ ቶኮ ጎና ትፍቲጋሪ ሀዊ ጋሪ ስኒፍታዋ ጋላቶሚ ሮምኛ ባልችልም ጋላቶሚ ማለት አክተኝ በጋጌሳኒ እንኳን አደረሳችሁ እንኳን አብጻኩም በትግርኛ በጉራግኛ እንኳን አሰናናሁም በሀዲኛ ጥማም አብስኩ አብስኩ በወላይትኛ ሌላ በኪሱ ያለኛ ኪዶኮ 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 ነውና ይመቻችሁ። እንወዳችኋለን፣ እናከብራችኋለን፣ ሰላም ሁኑልን። እናመሰግናለን። መልካም ጊዜ።